ሰላም እንዴት ናችሁ የዚህ ቻናል ተከታታዮች? ዛሬም እንደተለመደው የዘጠነኛ ክፍል ባዮሎጂ የአስረኛ ክፍል ባዮሎጂ ቀጣዩን ሴክሽን ስለ ኦርጋኒክ ሞለኪውል ስንማር ፕሮቲንን ይዘን ቀርበናል። እስከ መጨረሻው ተከታተሉ። ኦርጋኒክ ሞለኪውል ብለን እያየን የነበረው ካርቦሃይድሬትን፣ ሊፒድን ባለፈው ክላሳችን አይተናል። ዛሬ ባለን ክላስ ደግሞ ስለ ፕሮቲን እንማራለን። Protein are biological molecules composed of carbon, hydrogen, oxygen and nitrogen. Sometimes contain phosphorus and sulfur. አሁን ፕሮቲንን ስናቸው ባዮሎጂካል ሞለኪውል ናቸው። በውስጣቸው ካርበን፣ ሃይድሮጂን፣ ኦክሲጂን፣ ናይትሮጂን አንዳንድ ጊዜ ደግሞ አንዳንድ ፕሮቲኖች ፎስፈረስን፣ ሰልፈርን በውስጣቸው ሊይዙ ይችላሉ ማለት ነው። ፕሮቲን ባዮሎጂካል ሞለኪውል ሜድ አፕ ኦፍ አሚኖ አሲድ ሞኖመርስ። ባለፈው እንዳወራ ነው ሞኖመርስ ማለት ቢልዲንግ ብሎክ ናቸው። አንድ ላርጅ ሞለኪውልም የሚሰሩልን ትንንሽ ኮምፖነንቶች ሞኖመር እንለዋለን። ያ ላርጅ ብሎኩን ደግሞ ስንጠራው ፖሊመር ኦፍ ዛት ሞኖመር ማለት ነው። አሁን ለፕሮቲን ሞኖመሮቹ ማን ናቸው? አሚኖ አሲድ ናቸው። አሚኖ አሲድ አር ሞኖመር ፎር ፕሮቲን። ፕሮቲን አር ፖሊመር ኦፍ አሚኖ አሲድ ማለት ነው። ብዙ አሚኖ አሲዶች አንድ ላይ ሆነው ፕሮቲንን ይሰሩልናል ማለት ነው። ፕሮቲን ካን ቢ ስትራክቸራል፣ ሬጉላቶሪ፣ ኮንትራክታይል ኦር ፕሮቴክቲቭ። ፕሮቲን ስትራክቸርን ለመስራት ያገለግላል። ሬጉሌሽን ወይም ደግሞ የሆነ ነገር ባላንስ ለማድረግ ያገለግላል። ኮንትራክታይል ለመሆን ወይም ደግሞ ፕሮቴክቲቭ ነገሮችን ከአደጋ ለመከላከል ወይም የአደጋ መከላከያ በመሆንም ያገለግላል። They could be toxins or enzymes, or they could be used in transportation, storage or membranes. ፕሮቲንን ስናየው ቶክሲን በመሆን ያገለግላል። አንዳንዴ ኢንዛይም፣ አንዳንዴ ትራንስፖርቴሽን ላይ፣ አንዳንዴ ስቶሬጅ ላይ፣ አንዳንዴ ሜምብሬን በመሆንም ያገለግላል ፕሮቲን ማለት ነው። more than 50% of dry mass of the most cell is protein. ከ50% በላይ ሴል ማሱ ፕሮቲን ነው። ፕሮቲን ሪች ፉድ አይተም ኢንክሉድ በውስጣቸው ፕሮቲን አላቸው የሚባሉ ምግቦች ሚት፣ ስጋ፣ አይቤ፣ ወተት፣ አሳ፣ ባቄላ፣ ቬጂቴብልሶች የምንላቸው አትክልቶች የምንላቸው ማለት ነው። በጣም ሃይ ፕሮቲን አላቸው። ናቹራሊ ኤግዚስት የሚያደርጉ ናቸው። የፕሮቲን ሞኖመር ማን ነው ብለናል? አሚኖ አሲድ ነው ብለናል። አሚኖ አሲድ ማለት ምንድን ነው ስንል አሚኖ አሲድ ሞኖመር ዳት ሜክ ዋት ፕሮቲን። አሚኖ አሲዶች ፕሮቲንን የሚሰሩልን ናቸው። አሚኖ አሲድን ስንመለከት አሚኖ አሲድ ሃቭ ሴንትራል ካርበን አተም ዊች ኢዝ ቦንድድ ቱ አን አማይን ግሩፕ። ስለዚህ አሁን አሚኖ አሲድን በደንብ አድርገን ካየነው ስትራክቸሩን ሴንተር ላይ ማን አለው? ካርበን አለው። እዚህ ካርበን ላይ ምን ይያዛል? ኤን ኤች ኤች አለን። ደን እዚሁ ይሄ አሚኖ አሲድ አሁን አሚኖ ግሩፕ አለው። አማይን ግሩፕ ወር አሚኖ ግሩፕ። ሁለተኛ ካርቦክሳይል አሲድ ግሩፕ አለው። ካርቦክሳይል አሲድ ግሩፕ ካርበኑ ላይ ማለት ነው። ይሄ ማለት ሲኦኤች ማለት ነው። ሲኦኤች ደን ሃይድሮጂን አተም አለው። ሶስተኛው ኮምፖነንት ሃይድሮጂን አተም ነው። ሃይድሮጂን አተሟን እዚች ጋር እናምጣት። this is ሃይድሮጂን አተም። ደን ሌላኛው እዚህ ላይ የምናገኘው ነገር አር ግሩፕ ምንላት አለን። ኤኒ ኤሌመንት የምትገባበት ማለት ነው። The only way in which amino acids differ from each other is in the remaining four groups of atom bonded to the central carbon. This is called R group. አሁን ያልኳችሁ ማለት ነው። R group አለ። ስለዚህ ስትራክቸሩን ስንስል there is an alpha carbon. This alpha carbon can be linking with what? Amino group or amine NH2. Then there is carboxyl group COOH, and there is an hydrogen.
ዲፍረንሳቸው አሁን በአሚኖ አሲዶች መካከል ያለው ዲፍረንስ እቺ ናት። እቺ አር ኤኒ ኤሌመንት ሊሆን ይችላል። So there is 20 different amino acid occur in the proteins of living organism, all with the different R group. 20 በተፈጥሮ የሚገኙ አሚኖ አሲዶች አሉ። እነዛ የተለያየ አይነት አር ግሩፕ አላቸው። ለምሳሌ አላናይን፣ ቫላይን፣ ላይሲን እንደ አስፓርታኪክ አሲድ እነዚህ ፕሮቲኖች ናቸው። የተለያየ አር ግሩፕ አሚኖ አሲድ አላቸው። አር ግሩፕ አላቸው ማለት ነው። In the process of protein synthesis, amino acid joined by covalently linkage forming a peptide bond that elongate further and form a polypeptide bond. ስለዚህ አንዱ አሚኖ አሲድ ከሌላው አሚኖ አሲድ ጋር ተገናኝቶ ፕሮቲንን ሴንቲሳይዝ ሊያደርግ ሲል ቦንድ ይፈጠራል። አሚኖ አሲዶች እርስ በራሳቸው የሚያያዙበት ቦንድ ፔፕታይድ ቦንድ ይባላል። ብዙ ሲሆን ያ ቦንድ ደግሞ ፖሊፔፕታይድ ቦንድ ብለን እንጠራዋለን ማለት ነው። ሶ እዚህ ጋር ስናየውን ቅድም ያልነውን ስትራክቸር እዚህ ጋር ማየት እንችላለን። አሁን እቺ ምንላታለን this is amino group carboxyl group this R group ዲፍረንስ የሚያመጣው ማለት ነው። አሚኖ አሲዶች መካከል ዲፍረንስ የሚያመጣው R ግሩፕ ወይም ሳይድ ቼኑ ነው። this is ሃይድሮጂን አተም አለ ማለት ነው። ይሄ አማይን ግሩፕ ነው። ይሄ ካርቦክሳይል አሲዲክ ግሩፕ ነው። this is R ግሩፕ ዲፍረንሱ የሚያመጣው ማለት ነው። ስለዚህ አሁን ለምሳሌ አንድ ፕሮቲንን አንድ አሚኖ አሲድን ወስደን ብናይ ግላይሲን እንደ አይነት ፎርሙላ ይኖረዋል ማለት ነው። ቫሊን፣ ላይሲን፣ አስፕሬት። ሶ ፕሮቲኖች አሚኖ አሲዶች እርስ በራሳቸው የሚያያዙበት ቦንድ ፔፕታይድ ቦንድ ይባላል ብለናል። each amino acid is attached to another amino acid by covalent bond. This covalent bond is known as peptide bond. One loses a hydroxyl, that means OH. Carboxyl COH ነው። hydroxyl OH group from its carboxylic acid group. ከካርቦክሲሊክ አሲድ ያማት COOH ከሆነው ግሩፕ ላይ OH ሉዝ ያደርጋል። while the other loses hydrogen atom from its amine group. አሁን ይሄን ለማስረዳት ያክል ወይም ደግሞ ወደ ቀድሙ ቦታ ስንመለስ ሁለት ፕሮቲኖች ሲገናኙ አንዱ ፕሮቲን እቺን ይለቃል በዚህ በኩል፣ ከዛን አንዱ ፕሮቲን እቺን ሃይድሮጂን ይለቃል በዚህ በኩል በአማይን ግሩፕ በኩል ማለት ነው። ስለዚህ በዚህ መንገድ ይገናኛሉ ማለት ነው ቦንዴጅ ሲፈጥሩ፣ ፔፕታይድ ቦንድ ሲፈጠር። so this leaves a carbon atom of the first amino acid free to bond with the nitrogen atom of the second. The link is called a peptide bond. The oxygen and two hydrogen atoms removed from the amino acid form a water molecule. ስለዚህ አሁን እዚህ ጋር ያየናት የቀድሟ እዚህ ጋር ያየነው ስትራክቸር እቺ አሚኖ ግሩፕ እቺን ሃይድሮጂንን ሉዝ አድርጋለች። ይሄ ደግሞ OH። ስለዚህ ምን ሆነለ? ሁለት ሃይድሮጂን አንድ ኦክሲጅን። ስለዚህ ምን ይመረታል? ወተር ይመረታል። H2O ይመረታል ማለት ነው። ዘን አሁን ኤ ካርበን ፍሪ ስለሆነ እዚች ካርበን ላይ መጣና ማን ይገባል ማለት ነው? ናይትሮጂኗ ትገባለች። ናይትሮጂኗ በዚህ በኩል ሃይድሮጂን አለው። በዚህ መልኩ ፕሮቲን ሴንቲሳይዝ ይካሄዳል ማለት ነው። ኦኬ ሶ the new molecule which has been formed is made up of two linked amino acid and is called dipeptide. ሁለት አሚኖ አሲዶች አንድ ላይ ሆነው ኒው ሞለኪውል ሲፈጥሩ ዳይፔፕታይድ ቦንድ ብለን እንጠራዋለን። a molecule made up of many amino acid linked together by peptide bond is called polypeptide. Dipeptide means two, many ከሆነ ደግሞ polypeptide ብለን እንጠራዋለን። A complete protein molecule may contain just one polypeptide chain or it may have two or more chains that interact with each other. ስለዚህ አንድ ፕሮቲን ፖሊፔፕታይድም ሊኖረው ይችላል፣ ፔፕታይድ ቦንድም ሊኖረው ይችላል ማለት ነው። In living cell, ribosome are the site where amino acid are joined together to form a polypeptide. ስለዚህ ሴል ውስጥ ፕሮቲን የት ነው የሚመረተው ተብለን ብንጠየቅ ማን ውስጥ ነው የሚመረተው? ራይቦዞም ውስጥ ይመረታል። ራይቦዞም is a site for protein synthesis.
then the reaction is controlled by enzyme ይሄ ፕሮቲንን የማምረት ስራ ሲሰራ ኤንዛይሞች ኮንትሮል ያደርጉታል polypeptide can be broken down into amino acid by breaking the peptide bond አሁን polypeptide bond አለ ያ polypeptide bond break down ይሆናል break down ሲሆን ወደ አሚኖ አሲድነት ይቀየራል ማለት ነው አሚኖ አሲድ peptide bond ይፈጥራል polypeptide this is a hydrolysis reaction involving the addition of water and happens naturally in the stomach and the small intestine during digestion ስለዚህ ፕሮቲንን የተመገበ ሰውዬ ብሬክ ዳውን ሲሆን አሚኖ አሲድ ነው የሚፈጠረው ዳይጀስቲቭ ሲስተም ላይ ስለዚህ አሁንም እነዚህ ሪአክሽኖች ተካሄዱና ፖሊፔፕታይድ ብሬክ ዳውን ሆኖ አሚኖ አሲድን አገኘን ፔፕታይድ ቦንድንም ብሬክ ዳውን ስናደርግ አሚኖ አሲድ እናገኛለን protein molecule in food are hydrolyzed into amino acid before being absorbing into the blood ስለዚህ ምግብ ከመወሰዱ በፊት ወይም ደግሞ ምግብ በልተን ተፈጨ ጮጋራችን ውስጥ ከዛ ውስጥ ንጹህን ምግብ ሲወስድ ስሞል ኢንተስታይናችን ወይም ደግሞ አብዞርፕሽን ሲካሄድ ያን ጊዜ ፕሮቲን ወደ ምንነት ነው የሚቀየረው ወደ አሚኖ አሲድነት ፕሮቲን በፕሮቲንነቱ አይገባም ማለት ነው according to their shape proteins can be also classified into ግሎቡላር ፕሮቲን and fibrous protein በሼፓቸው ላይ ተመስርተን ፕሮቲንን በሁለት እንከፍላቸዋለን እነሱም ግሎቡላር ፕሮቲን እና ፋይብሬስ ፕሮቲን ናቸው ግሎቡላር ፕሮቲን የምንላቸው ሼፓቸው ስናይ just like a ball ነው ልክ እንደ ኳስ ሼፕ ያላቸው ምሳሌ ማዮግሎቢን ሄሞግሎቢን ማየት ይቻላል fibrous protein እንደሞ ስናያቸው a protein molecule that do not coil up into a ball but form long strands እነዚህ ደግሞ እንደ ሽቦ ወይም እንደ ስትራንድ እንደዚህ ሆኑ ናቸው ስለዚህ fibrous እንላቸዋለን ኳስ የሚመስሉትን ግሎቡላር ፕሮቲን እንላቸዋለን so fibrous protein are not usually soluble in water and most have structural rot fibrous protein በብዛት ውሃ ውስጥ አይሟሙም እንደገና ደግሞ ስትራክቸርን ለመስራት ያገለግላሉ ለምሳሌ ኬራቲን ጥፍር የሚሰራበት ጸጉር የሚሰራበት and the outer layer of the skin making this structure waterproof ቆዳችን waterproof እንደሚያደርግ ኬራቲን የሚባል ኬሚካል አለ collagen which is found in skin tendons cartilage bones teeth and the wall of blood vessels ሌላኛው የፕሮቲን አይነት ኮላጂን የምንለው ነው ቆዳችን ውስጥ ይገኛል ካርቲሌጅ እነዚህ ለስላሳ አጥንቶቻችን ውስጥ ይገኛል አጥንት ጥርስ ውስጥ የሚገኝ ኮላጂን የሚባል ነገር አለ ማለት ነው ስለዚህ ስለ ፕሮቲንን ካየን ቀጣይ ክፍለ ጊዜ ላይ ፈንክሽን ኦፍ ፕሮቲን ፎር ዘ ቦዲ የሚለውን ነገር እንማራለን ማለት ነው ስላዳመጣችሁኝ በጣም አመሰግናለሁ መልካም